ቀደም ብሎ ሲያነሱ ነበር ሳቸውም በሶማሌ ወራራ ጊዜም ኢህአፓም ህዋትም ሌሎችም ውስጥ ገብተው ሶማሌን የሚደግፉና ሶማሌ እንድትገባ ሊያደርግ የሚችል በራሪ ወረቀት የሚበትኑ ውስጥ ለውስጥ ይሰሩ የነበሩ በሌላው አጠራር ባንዳ ሊባሉ የሚችሉ ኢትዮጵያውያን እንደነበሩ ሲነሳ ነበር። ወደ ዛሬው ስንመጣ ደግሞ እንግዲህ የህዋት ቡድን ዛሬ ላይ ስንመጣ የራሱን ህዝብ ሲጠብቅለት የነበረውን አብሮት የቆየውን 21 አመት አብሮት ሲበላ አብሮት ሲጠጣ አብሮት የገበሬ ሰብል አብሮት ሲያጭድ ሲያርስ የቆየ ወንድሙን የራሱን ጦር ሰራዊት የኢትዮጵያን ጦር ሰራዊት ገልብጦ ራሱ በመውጋት ሌላ በደል ፈጽሟል። ይሄንን እናንተ ስትሰሙ ምን አይነት ስሜት ነው የፈጠረባችሁ? እናንተ ለዚች አንዲት ሉዓላዊት ሀገር ለኢትዮጵያ ሉዓላዊነት ስትታገሉ ቆይታችኋል ኖራችኋል። አሁን ይሄን ስትሰሙ ምን አይነት ስሜት ተፈጠረ እናንተ ውስጥ? ራሳቸውን በጠላትነት ከፈረጁ ሁለት አመታቸው ነው። ስለዚህ የዛሬ ሁለት አመት የኢትዮጵያን ህዝብ ወንድምነት ተተውታል። እነሱ የኢትዮጵያ ህዝብ ጠላት ሆነዋል። የኢትዮጵያ ህዝብ ጠላት ሲሆኑ ደግሞ ኢትዮጵያን የሚጠብቅ መከላከያ ሚኒስቴራችንም ጠላት ሆነዋል። ጠላት ብቻ አይደለም፣ ጠላት ሆኖ ደግሞ የሽፍታ ተግባር ነው የሚፈጽሙት። ጆንታ እያሉ ይጠሯቸዋል እንጂ በእኔ አጠራር ጆንታ አይደለም የሚመላቸው፣ እብሪተኞች ናቸው። ቁጭ ብለው ትናንትና የመረጡትን ድምጽ የሰጡትን መንግስት ክደው የሄዱ እኛ ካልመራን ይሄ መንግስት አይደለም ብለው በእብሪት የተሞሉ እዚያ ቦታ ላይ ሄደው ከመሸጉ ጀምሮ ጠላቶቻችን ናቸው። እነዚህ ሰዎች ለሁለት አመታት እንዴት አድርገው አድብተው የኢትዮጵያን ህዝብ እንደሚወጉ እንዴት አድርገው አድብተው የኢትዮጵያን መከላከያ ሰራዊት የጀርባ አጥንት እንደሚመቱ ሲያጠኑ የከረሙ ናቸው። ድንገት የተከሰተ ነገር አይደለም። ይሄን ለማድረግ ደግሞ ጊዜ አግኝተዋል። መንግስታችን በትዕግስቱ የሚደነቅ ቢሆንም የመንግስታችን ትዕግስት አሁንም ቢሆን ጊዜ ገዝቶላቸዋል። ሲዘጋጁበት የከረሙት ነው እንጂ ድንገተኛ አይደለም። የተዘናጋ ነው እኛ ነን። መሐከላቸው ተቀምጠን እንደ ወንድማችን እያየን የተዘናጋንላቸው እኛ ነን። ይህንን እድል ነው የተጠቀሙት። እንደነሱ ሸምቀን ልናጠፋቸው አልፈለግንም። ሰራዊታችን እንደ ልጁ አድርጎ ተንከባክቦ ነው ያዛቸው። እዚህ ላይ ግን ተዘናግቷል። የተዘናጋበትን ጊዜ ጠብቀው ነው የመቱት። ስለዚህ ይሄ አድራጎቱ እጅግ የሚያሳዝን ነው። እኔን የሚያሳዝነኝ ይሄ አድራጎታቸው ብቻ አይደለም፣ አድራጎታቸው ከጀርባው ሌላ ነገር ስላለው ነው። እቺ ሰዓት የአሁኗ ወቅቷ ሰዓት የህዳሴ ግድባችን በፖለቲካ የምንተናነቅበት ጊዜ ነበረ። ያለንበትን ሁኔታ ስለሚያውቁ ድንገት እንደው በዚህ በህዳሴ ግድብ እንኳን ግጭት ቢነሳ በቂ ኃይል እንዳይኖረን በጠላት በኩል ወግ ነው የመከላከያ ሰራዊታችን የጀርባ አጥንት አከርካሪውን ለመምታት አስበው ያደረጉ ስለሆነ እነዚህ ካህዲዎች ናቸው እኮ። ወገናችን ብለን አንጠራቸውም። እነዚህ ከካዱ አገራቸውን ከካዱ የቆዩ ሰዎች ናቸው። እነዚህ አንድ ቡድን፣ እነዚህ እብሪተኞቹ የትግራይ ህዝብ አይደለም፣ እነዚህ እብሪተኞቹ ስልጣን የጠማቸው። ስለዚህ ይሄ ሲዘጋጁበት የከረመ ጉዳይ ስለሆነ የተዘናጋንባቸውኛል። እርግጥ ሁኔታው እጅግ አስከፊና አሳዛኝ ነው ለኢትዮጵያ ህዝብ። እና ይሄ 10 ጊዜ ከንፈራችን ብንመጥ ይሄ ጠባሳ የሚለቅ አይደለም። ያንን ብቻ አይደለም ማየት ያለብን፣ ይሄ ያሁኑ አድራጎት ወታደራዊ ኢንስቲትዩሽኖች ውስጥ ትምህርትም ጥሎ ያለፈ ነው።
ለወደፊት የዚህ አይነት ሁኔታ እንዳይፈጠር ይሄ አሁን የተፈጠረው ሁኔታ ምን አይነት ሁኔታ እንዳስከተለ በታሪክ ተመዝግቦ በየትምህርት ቤቱ እንኳን ትምህርት ይሰጥበት የሚገባ ታሪክ ነው ይሄ። ስለዚህ አሁን አድርገውታል። ይሄንን አድራጎት ደግሞ በእጥፍ ይያዩት ነው። ሰራዊታችን ያ እዛ የተጨፈጨፈው ሰራዊት ብቻ አይደለም፣ የኢትዮጵያ ህዝብ በሙሉ ይሄንን እድል ይሄንን ብድር ይከፍለዋል። የኢትዮጵያ ህዝብ በሙሉ ሰራዊታችን ነው። ስለዚህ እዚህ ላይ ደግሞ እነሱ ተታለዋል ማለት ነው። ጥቂት ቡድኖች ከሰባት የማይበልጡ የሰዎች ቡድን ይሄን አድርጓል። እዚህ አድራጎቱ የኢትዮጵያን ስም ጭምር የሚያጠፋ የኢትዮጵያ ህዝቦች እስከዛሬ ይታወቁ የነበረው ምንም ውስጥ የርስ በርስ ሽኩቻ ቢኖር የውጭ ጠላት ሲመጣ በህብረት መመከታቸው ነበር የሚታወቀው። እነዚህ ሰዎች ግን ይሄንን ታሪክ ጭምር ነው የደመሰሱት። እኔ ስሰማ በጣም ነው ዘገነነኝ። እንደውም ቀንም ወራቴን አልበላሁም ማታውም አልበላሁም። እንዲያለ ነገር እኔ በህይወቴስ ካለው ድረስ ሰምቼም አላውቅም። አንድ ወገን ሆኖ አብሮ ባንድ ጉርጓድ ሆኖ ጠላትን አብሮ እንትም አሸንፈው ወንድሜ ቃል ክዳን ገብቶ ያንን ቃል ክዳን አፍርሶ ከዛ ውስጥ የራሳቸውን ሰዎች አስወጥቶ ያን ጀግና ሰራዊት ማለት ምንም ባልነቀበት ባልተጠነቀቀበት ማስፈጀት ማለት ማረድ ማለት በጣም ያሳዝናል። እንደገና ልብስ አስወልቆ ማርቆ ልብስ አስወልቆ ዛን ሰውነታቸው እንዲፈነዳ ማድረግ እንጃ የሰው ምን አይነት ደስታ እንደሆነ አላውቅም። አውሬነት እንጂ የሰው ልጅ ይሄንን ያደርጋል ብዬ አላምንም። በኢትዮጵያ አንድ ባንድ ካንድ ዋንጫ ካንድ ወንዝ ጠጥቶ ያደገ ሰው ወገኑ ላይ እንዲያደርጋል በጣም አሳፋሪና አሳዛኝ ነው። እንደገና በከበባ የተቀበቡትን ደግሞ ልብሳቸውን አስወልቆ ወደ ኤርትራ ሄዱ ብሎ እንደ ከብት ሄደው ስሰኛቸው እኛ ትናንትና ጠላት ነው ብለን ስንወጋ የነበረው የኤርትራ ሰራዊት ልብሳቸውን አልብሶ ተቀበላቸው። እና እነዚህ አሁንም ደግሞ በቀደም ትናንት ስንሰማ 100 ሰው በገጀራ በምናምን ጨፍጭፎ በዚህ በጎንደር ግንባር 500 ሰው ህዝብ ሰላማ ሰው ምንም ማቆን ስጨፈጭፉ ምንድን ናቸው የሚባሉ? እነዚህ እኮ ዛሬ አይደለም የከዱን እኮ የከዱን አገራችን አለወደብ ሲያስቀሩ አገራችን አሳልፎ ማለት ኢትዮጵያ ትንገንጠል ብሎ በፍርባ እንትን ሲያረጋግጡና ሲሰጡ አገርን ያስገነጠሉ በዛን ጊዜ እኮ ነው ኢትዮጵያን የከዱ። እነዚህ እኮ ምንጊዜም ከዳተኞች ናቸው። አሁንም ቢሆን እነዚህ ኢትዮጵያ ወክሎ እዛ ያሉት አሁንም ጀግኖች ናቸው። የአባቶቻቸውን ጀግንነት ተቀብሎ አሁንም በቅርብ ጊዜ ውስጥ እርግጠኛ ነኝ ጊዜ መስጠት አስፈልግም ለጠላት ውሎ ይደር ማለት እነሱ እንዲደራጁ ማድረግ ነው። በተቻለ መጠን በዚህ በአስር ቀን ውስጥ ዋጋቸውን ማግኘት አለባቸው። እነዚህ በመሬት ላይ መኖር የለባቸውም። በምስጡም ለትውልድ አይበጁም፣ ምንም አይበጁም። ይህንን ያደረጉት እኮ ቅድም እሳቸው እንደገለጹት እነሱ ትግራይንና ጎንደርን ነፃ አድርጎ አውሮፕላን ማረፊያ ምናልባት እንትን ግብጽ ለግብጽ እንትኑ ለማመቻቸት ነው አገሬን አሳልፎ ለመስጠት እንትና የተናገረው አለ። ለምሳሌ መስፍን ስዩም እኛ እኮ ከጎረቤትም ከምንም አድርገን ቺን አገር እንትኑን ሁሉ እንከፍላለን ብሎ ሲፎክር ይሄንን ባደረጉ በሶስተኛ ነው በአራተኛ ቀን ሰራዊቱን ያስፈጁ። ስለዚህ ይሄ እንዴት ይረሳል? ይሄ በጣም አደገኛ ነው። ከዚህ ጋር እንግዲህ ከነዚህ ጋር መድሶ አሁን ደግሞ እርቅ ዳሉ የምን እርቅ ነው? ለአንዴና ለመጨረሻ አስወግዶ ህዝቡ ትግራይ ህዝብ የዋ ህዝብ ነው ያቃሉ ምንም ነገር አቅ የዋ ነው ያዋ ከመደቡር ተነስቶ የመሬት እግር አጥቦ የሚቀበልና የሚያተኛ ነው። ፍጹም የዋ ህዝብ ነው ትግራይ ህዝብ። ስለዚህ ከነሱ ጋር እንደምርም እነዚህን የትግራይ ህዝብ ነፃ ማውጣት አለበት ሰራዊታችን። አሁን መንግስት ጊዜ መስጠት የለበትም እና ቶሎ ማስወገድ አለበት። በ66ቱ የአረብ እስራኤል ጦርነት ጊዜ የሆነ ነገር አለ። ልክ ተመሳሳይ ነገር የናስር ልዩ ረዳት አማካሪ የጦር አማካሪ ኤሊ ኮሄን የሚባል እስራኤላዊ ነበር። በጣም የናስር የጦር አማካሪ ነው። እስራኤላዊ መሆኑን አያውቅም።
መልካቸው አንድ ነው ቋንቋቸው ያ ነው ኤሊኮን እየዞረ በአረብ እስራኤል ጦርነት ጊዜ አረቦች የአረቦችን ምሽግ እየዞረ ከናስር ጋራ ይጎበኝ ነበር ጎብኝቶ ከመጣ በኋላ ማታ ኢንፎርሜሽን ማቀበል ነው በዚህ በኩል ስስ ጎን አለ በዚህ በኩል ከባድ ጎን አለ ለክ እሱ በሰጣቸው በኩል ነው እስራኤሎች በስድስቱ ቀን ውስጥ ሰብሮ ገብተው ጦርነቱን እንትን ድል አድርገው ጎላን ሃይትን የተቆጣጠሩት እነዚህ ከኋላችን ሆነው የወጉን ልክ የዚህ አይነት ሰዎች ሆነው ነው ስለዚህ ያ ለአገሩ ነው የሰራው እነዚህ ደግሞ ለሰው አገር ነው የሰሩት ይሄ የነሱ ብቻ አይደለም እኔ የሚያሳዝነኝ የልጆቻቸው ነው የነዚህ ልጆች ውጪ ነው እኮ ያሉት ይሄ ታሪክ በተነሳ ቁጥር ያባታቸው ታሪክ ያሸማቀቃቸው ባሉበት ቦታ ሁሉ ባሉበት እድሜ ዘመናቸው ሁሉ ያባታቸው ታሪክ ያሸማቀቃቸው የሚኖሩ ትውልዶች ናቸው ስለዚህ የትግራይ ህዝብና የኢትዮጵያ ህዝብ ብቻም ሳይሆን ልጆቻቸው ጭምር በዚህ አስነዋሪ ተግባራቸው አባታቸው ለወግዙ የሚገባቸው ናቸው እላለሁ በእውነቱ ለትውልዱ ለነሱ ትውልድ ለነሱ ቀሪ ትውልድ መጥፎ ቅርስ ነው ተተው ያለፉት የሚያሳዝን እንሳሮ የሚባል ለሚ የሚባል ከተማ አለ እዚህ ወደ ሰሜን ሸዋ ወደ ሙከቱሪ ወደ ደብረ ብርሃን መሄጃ ግንቦት 14 1982 አመተ ምህረት ገበሬው እነዚህ ሰዎች የኛ ነው ብሎ ማለት ነው የሰሜን ገበሬዎች አማሮች ማለት ነው የጂንጀሮ መውጫ መንገድ መርቶ ሰራዊቱን ሌሊት ወደ ኋላ ወስዶ የኛን ሰራዊት የ102 አየር ወለድ ገና ተመሮ ከመሰልጠኛ የወጡት ልጆች እንዲደመሰስ ያደረጉት የኛ ገበሬዎቹ መርቶ ነው ለምንድን ነው ይሄን ያደረጉት የሚመጣው መሪ ትልቅ የሆነ ዲሞክራሲ ይዞልን የሚመጣ ኢትዮጵያን የሚለውጥ ኢትዮጵያን የሚያለማ ልማታዊ መንግስት ስለሚባሉ ልማታዊ አብዮታዊ መንግስት ስለሚባሉ ነው ህዝቡ ነው ይሄንን ወደዚህ ያመጣው በጀግንነታቸው አልመጡ ህዝቡ አቅፏቸው ነው በሰሜን ወሎም በይ በደቡብ ወሎም በይ በጎጀምም ጎንደርም በይ በጎጀምም እነዚህን ሰዎች በዚህ ነው መጡ ስልጣን ግን ስልጣን ላይ ከወጡ በኋላ ምንድን ነው ያደረጉት ኢትዮጵያ ህዝብ ድሮ በባንድራ ቁም ሲባል ይቆማል ያለ ፖሊስ ባንድራ ልክ እንደ አንድ ነገር ነው የኢትዮጵያ ህዝብ የሚያከብረው ከምንም በላይ ነው ባንድራ ጨርቅ ነው ምንድን ነው የምትለው ብሎ ያንን ክብር የሆነ ባንድራችን ሰው እንዲነቅ ጨርቅ ነው ብሎ ስለዋረደው ድሮ ቀጥ ብለን ስንሰማ የሚቆመው ትምህርት ቤት እንኳን መስሙት ባንድራው ሲወጣና የሚቆም የለም አስተማሪም ምንም የለም አንድ ባህል ያ ነገር ናደው አስርቱ ቃላት ኦሪት ውስጥ አትስረቅላ ስርቆት ደግሞ ስራ ነው አለ መለስ እስኪ ያድረስ አዎ ስርቆት ስራ ነው ሰዎች ምን አደረጉ ባለገር እኔ እውነቴን ነው የምነግርሽ ይሄን ከሰሙ በኋላ እህል ታጭዶ በየሜዳ ያለው ምንም ስራ ፈት ያለው ሸራ ገዝቶ እየሄደ ሌሊቱን እንትን በሸራ እየደበደበ ጧት ኮንታል እንዳረሰ ገባ ማውጣት ጀመረ ድሮ አጣት ብሎ ስለሚፈራ በእግዚአብሔር ቃል ነው ያንን አስርቱ ነው ቃላቱ አፈረሰ ማለት ነው ከዛን ጊዜ ጀምሮ ሌብነት አይመስልም ወጣቱ ምንድነው አለክ የተማረው በሌብነት ነው ሶማደግ የሚችለው ነው ያዘው ያንን ትውልድ ወደ ሌብነት እንዲገባ ያደረገው ተማሪው ይሄማን ታሪክ እንዳይማር በቋንቋ እንዳይገናኝ ያደረገው የኢትዮጵያ ታሪክ የመቶ አመት ታሪክ ነው ብሎ በሱ ላይ ደመደመው ከዛ በኋላ እርስ በርሱ እንዳይጋኝ ደሞ በላያይቶ የተለያየ ቋንቋ ሰው እንዲማር ነው ያደረገው ሙስና የሚባለው ለዚህ ይሄን ነገር የሚሰራው በትልቅ በስልጣን ላይ ተቀመጠው የስልጣን ብልግና ነው ስልጣን ላይ ቀብቶ ጉቦ ሲበላ የመንግስትን ገንዘብ ሲበላ ነው የሚሰደበው ሙስና ተብሎ ወይም ኮራፕሽን ተብሎ የሚሰደበው ግን ክራይ ሰብሳቢ አሉ ተማሪው 5 ደቂቃ ጫጫሮሶ ሲቀሪ ሆኖ ሲመጣ አንተ ክራይ ሰብሳቢ ይባላል ሚሊዮን ገንዘብ የሰረቀው ክራይ ሰብሳቢ ይባላል ሌብነት የሚባለው ስም ጠፍቶ በሌብነት እንዳይሰደቡ ምክንያቱም እነሱ ሴልነት ነው ያደረጉት
ኢትዮጵያን ይዞ የቆየው ወደ 56 አመት 56 አመት ኢትዮጵያን በጦርነት ያገለገለውና በውጭ ሀገር ሁለት ጦርነት አካሄደው ዝናን ይዞ የመጣው በሀገር ውስጥ የሶማሌን ያከሸፈው ፈረንሳይ ወጣል ፋሺስት ጣሊያንን ተዋክቶ ያስወጣው 56 አገልግሎት የሰጠው 56 ተምልሽ ከተቀጠረበት ጊዜ ጀምሮ እስከ 83 ማለት ነው። ሰራዊቱ ከተመሰረተ 85 ቢጀቻል ነገር ግን አገልግሎት ያለው 56 ነው። ይሄ ሰራዊት ጨፍጫፊ ነው ብሎ የሽግግር መንግስት ስልጣን የሌለው በህዝብ ያልተመረጠ ሚያዚያ 10 1984 መከላከያ ሰራዊትን በተነ። እነሱ ምናልባት ዳቦ በበሉበት ይጮ ይሆናል እንጂ ለኢትዮጵያ ብሎም አይደለም። እንዴት ነው ይሄ ሰራዊት የሚበታል ብለው የታገለ እንትን የለም ተበተነ መንገድ ለመና ሄደ። እንደገና ለምኖ እንኳን ሰው ዳቦ እንዳይፈጠው ጨፍጫፊ ነው ተብሏል። ያ አንተ ሀገር ስትጨፈጭፍ የነበርከ ደሞ ላንተ ምን ይደረጋል ነው የተባለው። እና ሰራዊቱ ገዝ ነው ሞተው ይሄንን ካደረጉ እነዚህ ሰዎች ማንነታቸው መታወቅ ያኔ ነው። ይሄንን መሰራ የባህር መደቡን ሲከለክል የመከላከያ ሰራዊቱን ሲበትን ከመጀመሪያውኑ የራሳቸውን የፖለቲካ ፓርቲዎቹን አብሮ ለሌሊት መሽቶ ሌሊቱን ደሞ ረሽኖ የሚያድሩ ናቸው። ታሪካቸው ይሄ ነው ከመሰረቱ። አሁን ያደረጉት ግን ይሄ በዚህ ሰራዊት ያደረጉት በጣም እጅግ የሚያሳዝን ነው። ይሄ ሰራዊቱ 21 አመት ምሽግ ውስጥ ጫማውን ሳይፈታ ምሽግ ውስጥ ኖሮ በጻሁን ባህሩሩ እየሰራ ለነሱ ቤት እየሰራ ለነሱ ትምህርት ቤት እየሰራ እያረሰላቸው እያጨደላቸው እየከመረላቸው እየወቃላቸው ነው። ከዛ በኋላ የሚከፈለው ደሞዝ ደሞ 12500 የማንስ ሰራዊት ደሞዙን ተቀብሎ የሚጨርሶ ለነሱ ነው። ለእናት ለአባቱ አይልክም። አግብቶ የወለደው ደሞ ከነሱ ነው። ልጆች ወልደዋል። ምናልባት 21 አመት ቀላል አይደለም። የዛሬ 18 አመት 14 አመት 15 የደረሱ ልጆች ይኖሩታል። ሌላው የትም ቦታ ሄዶ አላገባም። እዛ ነው ያገባው። ወጣት ነው የሄደው። እነዚህን ሁሉ ነው ያደረጉት። አሁን እነሱ የፈጸሙ ወንጀል ምዕራፍ የለውም። ወደፊት በህግ ሌላ ምዕራፍ ይከፈትለት ይሆናል። ሌላ ምዕራፍ ነው የሚከፈተው። ምክንያቱም በአለም ላይ እንዲህ አይነት ጆሮአችንም ሰምቶ አያውቅም። ትልቅ ወንጀል ነው ሰሩ። በጣም የሚያሳዝነኝ እጅግ በጣም የሚያሳዝነው ነገር እቺ ነገር እናንተ እንድትረማሙበት እኛ እንድንረማመድበት አባቶቻችን በባዶ እግራቸው ሳይማሩ በባልጩት እግር ያቋቋሟት አገር ነች እቺ አገር። ዛሬ ግን እነሱ ሳይማሩ ያስተማሩአቸው ፕሮፌሰር እና ጀነራሎች ማዶና ማዶ ይገመድ ጉትታ ያደረጉ ኢትዮጵያን ሊጥሏት ኢትዮጵያን ሊከፋፍሏት ኢትዮጵያን ትንንሽ ጎጆ አድርገው በትንንሽ ጎጆ ትንንሽ መንግስት ይላስቀምጡ። እኛ በትልቅ አደረሽ ውስጥ በትልቅ አገር ውስጥ በከፍታ ላይ ያለች አገር ላይ ነው የኖርነው እኛ። ስለዚህ ነው ምን እናጋገረው። እዛ ጋ የሞቱት የሚኒስትሮቹ ልጆች አይደለም የሞቱት እዛ ቦታ ላይ የሀብታም የቦሌ ልጆች ናቸው። አንድም የቦሌ ልጅ አንድ እስቲ የኔ ሀብታም አንድ ልጅ እዛ ውስጥ አለ ይበል 9 20 30 ፎቅ ደርድሮ ዛሬ እንደ ልቡ እንትን የደሃ ልጅ የገበሬ ልጅ ነው። ትላንትና እኛ እንደሞትን ሁሉ ትላንትናም እንደቆሰልን ሁሉ ትላንትና እኛ እንደተጠማ እንደረብ የገበሬ ልጅ በአሁኑ ሰዓት ከነዚህ ካዲዎች ጋር እየተጠማ እየተራበ ጦርነት ውስጥ ረሃብ አለ፣ ጥም አለ፣ መቁሰል አለ፣ ሞት አለ። ይሄ ሁሉ የሚፈጸምበት የደሃ የገበሬ ልጅ። እነሱ እኮ በግንባርም አይገኙ እኮ በአሁኑ ሰዓት እኮ በግንባር አይገኙ። አንድም ወይም ጌታቸው አሰፋ ወይም ስዩም መስፍን በጦር ሜዳ ሲመሩ አንዳቸውም አልተማረኩም፣ አንዳቸውም አልቆሰሉም። ምክንያቱም ጫፍ ላይ ሆኖ ነው ሰራዊቱን የሚማገዱት። ስለዚህ ጦርነቱ በረዘመ ቁጥር ጣጣ ይዞ ይመጣል። ቅድም ተነግሯል። ጦርነቱ በአጭር ጊዜ ማለቅ አለ። ጦርነቱ ደግሞ ባጭር ጊዜ ለማለት ድጋፍ ይፈልጋል። የኋላ ደጀን ይፈልጋል። አንቺ ባስሽሙዋ በሚዲያው ጦር መዋጋት አለብሽ። አሁን እዚህ ምን ቸገረኝ ምን ይመለከተኛል እንምላል። ይሄ ጦርነት እኔን አይመለከተኝም እንምላል። መተኮ ቤቱ ላይ እሳት እስከሚያርፍ ድረስ። አዎ እርግጥ ሀብታሙ ትርፍ ትርፍ ሀገር አለው ናቀዋለን ትርፍ ትርፍ ሀገር አለው። እኔና አንቺ ትርፍ ሀገር የለንስ መሄጃ የለንስ? አዛውንት ሽማግሌዎች፣ አሮግቶች፣ ህፃናትስ አገር የሌላቸው የት ግቡ? ጦርነቱ እኮ ትክክል አይደለም የሚሉት ሰዎች እኮ አሉ። ዛሬ ቁጭ ብለን ተኝተን እንሞት እንደኛ እኛ የቀድሞ ሰራዊት ድጋፍና ልማት ማህበር ብለን እንደው
አንዳንድ ቦታ ተበቃው እንኳን ዘበኛ ሆነ እጅግራቸው ለላቸው ሰዎች እኛ ዘበኛ ሆነን ተበቀን ልብሳቸውን አሁን ቃዋተን ነው ልብሳቸውን አጥበን ወስጀላታ ይችላልው ልብሳቸውን እኛ ነን ሁለት እጅ የለለ ሁለት እግር የለለ አለ ለኢትዮጵያ ለዚህች ሀገር ብሎ መስዋዕትነት ተከፈለ ያንን መጥቶ እንድጨርሱ ነው እንዴ እንዴት ነው የምታሰበው ጦርነቱ ትክክል አይደለም ይሄን ወሮበላ ወንበዴ አልተጠቀመብንም እንጂ አልተጠቀመብንም እንጂ ይሄንን ጁንታ አይደለም ይሄ ካሃዲ ነው ምናልባት ጁንታ ቋንቋ ወደ ካሃዲነት ይተረጎም እንደሆነ አላውቅም ካሃዲ ነው ኢትዮጵያዊነትን አልፈልግም ያለን ሰው እኛ ደግሞ ኢትዮጵያን ወደ ከፍታዋ ከፍ እናረጋለን ስለል በመላስ ብቻ አይደለም በተግባር ነው ትላንትም እናቀዋለን እናቃቸዋለን ደግሞ ባይገርምሽ እናቃቸዋለን ታክቶ አይደለም ያሸነፈው ፖለቲካ ነው የተሸነፈው አሁን ያለው ሰራዊትም ሆነ ህዝቡ ምንድነው ማድረግ ያለበት ላላችሁ እኛ እንደቀድሞ ሰራዊት በተደረገልን ጥሪ ሁሉ ኢትዮጵያ ትትጎዳ ካቅማቸው በላይ ከሆነ አቅማቸውም ይያለ በዚህ አጣጫ እርዱን ካል አንድ አጣጫ ሰጥተው ኢትዮጵያን ለመከላከል ዝግጁ ነው ሌላው የኢትዮጵያ ህዝብ እያንዳንዱ ድጋፍ መስጠት አለበት እቺ ሀገር ሳትጠቃ እንድትቆይና አሁንም እየተከላከለ ያለውን ሰራዊት አንገቱን ቀና አድርጎ በአውሮፓም በአሜሪካም ያለው ሰው በሙሉ ይሄን ሰራዊት መርዳት አለበት በሞራልም በማቴሪያልም መርዳት አለበት ይሄ ነው መፍቴው ሁሉ ሰው በውጊያው መሳተፍ አለበት ሀገር እንዳትፈርስ የሚፈልግ ሰው ሁሉ የኢትዮጵያን አንድነት የሚፈልግ ሰው ሁሉ በዚህ ጦርነት ላይ ተሳትፎ ባጭር ጊዜ ወያኔ ወደ መቃብር መሄድ አለበት ለጥምቀት ያለው ነው ቀመስ በጣጣስ ነው የሚባለው ለዚህ ዘመቻ ያለው ነው ሁለት ነገር አለ ይሄ ዘመቻ ፌል ቢናደርግ አሁን ያለው ህዳሴ ግድብ የኢትዮጵያን ህይወት የሚለውጥ ለመጨረሻ ግዜ ነው የሚለውጥ ነው ለዚህ ምክንያት ነው የነዚህ ጥናቶች የህዳሴ ግድብ ተግባራዊ በኢትዮጵያ ውስጥ እንዳይሆን በሀገራችን በማዕድን ያለውን ብረት ማቅለጥ ያልቻለው መሬት ውስጥ በመድሩ በማይጻኖ ያለውን ከመሬት ማውጣት ያልቻለው ኃይል ስለሌለን ኃይል ቢኖርን ብረት እናቀልጣለን ብዙ እርሻ እናርሳለን ሀገራችንን ለማል ያድርጋል የኢትዮጵያ ህዝብ ማንንም ሰው ከህፃን በእንደሞ በሆድ ውስጥ ያለው ህፃን እንኳን ለህዳሴ ግድብ ተግባራዊነት የፈለገውን ነገር መስዋዕትነት መክፈል አለበት ህይወቱን ጭምር ይሄ አሁን እየተረባረቡ ታሪካዊ ጠላቶቻችን የምንለው ያለ ምክንያት አይደለም ግብጽ ኢትዮጵያ ላይ ውጊያ ጀመረችው በ1824 ዓ.ም እስከ 68 ዓ.ም አራት ጊዜ ኢትዮጵያ ላይ ውጊያ አድርጋለች አልተሸነፈች እንጂ አላሸነፈች አሁንም እርስ በርሳችን የውጪ ለራሳቸው ተቀመጣ እርስ በርሳችን ይያዋጉነንና ለዚህ ነክተን ለዚህ ለህዳሴ ግድብ ተግባራዊነት ሁላችንም በአንድ ልብ እንነሳ ናቀፋ ግንባር በመንዋጋበት ጊዜ አንድ ዱባሎች ሮም ይባል ተከቦ ቦታ የለወጣ የሸለለ ምን ይያለ ሻባን ረፈረፈ ከዛ በኋላ ከኋላ ዞሮ በላውንቸር መጡት ነገደሉ ሲገደል ኢሳያስ እንዲያለ ጀግና ለምንድን ነው ገደላችሁ እዛችሁ ማምጣት ነበረባችሁ ብለው በቦታ ላይ በእሱ በተገኘበት በክብር ተቀብሮ ተራራውንም ዱባላዎች ሮ ተራራ ብሎ ናቅፋ ግንባር ላይ ስም ሰጥቶት እስከዛሬ ባት ይጣራል የኛ ግን ገሎ ሜዳ ላይ አድርጎ ልብሳቸውን ራቆታቸውን ያስቀርቷል ጣላቱ እንኳን እንደዚህ ያለ ጀግኖችን ጀግናን ያከብራል ህዝቡ ከኋላ ደጀን መሆን አለበት በሚቻለው ነገር መደገፍ አለበት ከልቡ ሰራዊቱ ደግሞ ህግ ያልገዛውን ኃይል ገዛልና በአስር ቀን ውስጥ ይሄንን ወንበዴው ካልደመሰሰ እያንሰራራ ሄደ የውጭውም እርቅ አድርጉ ይላል ተደራደሩ ይላል ከጠላት ጋር መደራደር እንደገና አንሰራርታችሁ ኢትዮጵያን አጥፉ ነው ስለዚህ በአስቸኳይ ህዝቡ ከኋላ ሆኖ መርዳት አለበት ሰራዊታችን ጠንካራ ነው አሁን ጠንክሮ እነዚህ ማስወገድ አለበት ሰራዊቱ ማድረግ ያለበት አሁን እንደጀመረው እስከ መጨረሻው ድረስ ማጥፋት ነው አንድ እንኳን የነሱ ከነዚህ በተለይ ከእብሪተኞቹ ከነዚህ ከአምስት ስድስቱ እብሪተኞች አንዱ እንኳን ቢቀር ኢትዮጵያን ቢልኳን እየተቸገረች ነው የምትኖሩና እነዚህን በሙሉ እንዳሉ አስኳሉን እንዳሉ ማያዝ አለበት ለዚህ ደግሞ በተለይ
በተለይ ይሄ እስከዛሬ ሲረገጥ ነው በስሩ ሲገቡ ሲ መሉና ሲገዘቱ የነበረው ትግራይ ህዝብ ለዚህ ተባባሪ ሆኖ በእያሉበት ቦታ ላይ ያቃቸዋል ውስጡ ነው ያሉት አውጥቶ መስጠት አለበት እነዚህን እስከ ስረ መሰረታቸው ነቅሎ ለ መከላከያ ሰራዊታችን ማስረከብ አለበት። ተመልካቾቻችን ዛሬ በወቅታዊ ሀገራዊ ጉዳይ ላይ ስናደርግ የነበረው ውይይት ከቀድሞው የጦር አባላት ጋር ነበር። እንግዲህ በቆይታችን በርካታ ቁም ነገሮችን እንዳገኛችሁ እምነታችን ነው። በሚቀጥለው ከሌሎች እንግዶች ጋር እስከምንገናኝ ሰላም ሁኑልን። እንግዶቼ እጅግ አድርጌ አመሰግናለሁ። እናመሰግናለን። እናመሰግናለን።